ሰበር ዜና፣ መንግስት ዘመነ ካሴንና እስክንድር ነጋን በድሮን ማደን ጀመረ። ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች፣ እነሆ ከታማኝና ውስጥ አዋቂ የመረጃ ምንጮች የደረሱንን ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን ይዘን ቀርበናል። ዋና ዋና ዜናዎቹን አስቀድመን እንጠቁማችሁ። ሰበር ዜና፣ መንግስት ዘመነ ካሴንና እስክንድር ነጋን በድሮን ማደን ጀመረ። በክረምቱ ምክንያት ተቋርጦ የነበረው የድሮን ጥቃት በድጋሚ ሊጀመር መሆኑም ተሰምቷል። ቀዳሚው መረጃችን ነው። እስክንድር ነጋ የሲአይኤ ኤጀንት እንደሆነ ተነገረ። የአሜሪካ የስለላ ተቋም ሲአይኤ እስክንድር ነጋን የአማራ ፋኖ መሪ አድርጎ ለማምጣት እየሰራ እንደሆነም ተሰምቷል። ዝርዝሩን ይዘናል። ዘመነ ካሴ በጠላትነት ተፈረጀ። የዘመነ ካሴ ታጣቂዎች ከመከላከያ ሰራዊት ጋር በመሆን የተቀናጀ ጥቃት ከፍቶብናል ሲልም የፋኖ አመራሩ አስታውቋል። ዝርዝሩን ወደ እናንተ እናደርሳለን። ጀነራል ተፈራ ማሞ የአማራ ፋኖችን ወደ አንድ ለማምጣት አዲስ እንቅስቃሴ ጀመሩ። ዘመነ ካሴና እስክንድር ነጋ የተጀመረውን የጀነራሉን እንቅስቃሴ እንዲቀበሉ ለማስገደድም ሚስጥራዊ ቡድን መዋቀሩም ተነግሯል። ከምንጮቻችን የደረሰንን መረጃ እናጋራችኋለን። የእስክንድር ነጋ ቀጣይ እርምጃ ታወቀም። ከዚህ ጋር በተገናኘ ደግሞ የአማራ ፋኖ ሸዋ እዝ ከእነ እስክንድር ነጋ ጋር የተጋጨ ነው በስልጣን አይደለም ሲሉ አስታውቀዋል። ዝርዝር ይኖረናል። አበበ በለው ከባድ ሚስጥር አወጣም። አንጋፋው አርቲስት አበበ በለው በፋኖ ተስፋ ቆርጫለው፣ ፋኖ የአማራ ህዝብን ለእልቂት እየዳረገ ነው ሲልም ተደምጧል። ዝርዝር መረጃዎችን ይዘናል። አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር መረጃዎቹ እናልፋለን። ሰበር ዜና፣ መንግስት ዘመነ ካሴንና እስክንድር ነጋን በድሮን ማደን ጀመረ። በክረምቱ ምክንያት ተቋርጦ የነበረው የድሮን ጥቃት በድጋሚ ሊጀመር መሆኑም ተሰምቷል። በአማራ ክልል እየተደረገ የሚገኘው የትጥቅ ትግል አንድ ዓመት ቢያስቆጥርም የፋኖ ኃይሎች ከጊዜ ወደ ጊዜ እየተጠናከሩና የክልሉ መንግስት ህልውና እየተፈታተኑ ይገኛሉ። በክልሉ ውጊያ እያደረገ የሚገኘውን የፋኖ ኃይልን ለማዳከም ብሎም እንቅስቃሴውን ለማክሰም የተለያዩ ስራዎችን እየሰራ የሚገኘው መንግስት በሰላማዊ መንገድ ለመነጋገር ሲሞክርም እንደነበር ይታወቃል። በዚህም የአማራ ክልልን ጦርነት ማስቆም ያልቻለው መንግስት ትግሉን ሙሉ በሙሉ ሊቀለብስ ይችላል ያለውን አዲስ ስትራቴጂ ለጀነራሎቹ መላኩን የመከላከያ ምንጮቻችን ያደረሱን መረጃ አመላክቷል። በዚህም ይህ በቀጥታ ከመንግስት ለመከላከያ ጀነራሎች የተላለፈው ትዕዛዝ ፋኖ ያለ አመራር እንዲቀር ለማድረግ ያለመ እንደሆነ ያመለከቱን ምንጮቻችን ዘመነ ካሴንና እስክንድር ነጋን ጨምሮ ዋና ዋና የሚባሉ የፋኖ አመራሮች ላይ እርምጃ እንዲወሰድ መታዘዙን አመላክተዋል። በዚህም በክረምቱ የአየር ጸባይ ሳቢያ በክልሉ ውስጥ የድሮን ጥቃት መፈጸሙን አቋርጦ የነበረው መንግስት አሁን ላይ የክረምቱን ማብቃት ተከትሎ ይህንን ተልዕኮ ለመፈጸም መዘጋጀቱን ምንጮቹ ገልጸዋል። የመከላከያ ምንጮቹ በዚህ ትዕዛዝ ውስጥ በዋና ኢላማነት እንዲመቱ ትዕዛዝ ከተላለፈባቸው መካከል ዘመነ ካሴና እስክንድር ነጋን ጨምሮ የጎንደሩ ሀብቴ ወልዴና የወሎ ምሬ ወዳጆ እንደሚገኙበት የገለጹልን ሲሆን የሌሎች የፋኖ መሪዎችን ስም ዝርዝር ግን ማግኘት እንዳልቻሉ ገልጸውልናል። በዚህ ትዕዛዝ መሰረትም ከዚህ በኋላ የዘመቻው ዋነኛ ኢላማም የፋኖን ጦር ቦታ ማስለቀቅ ሳይሆን የትግሉ ከፍተኛ መሪዎች የሆኑትን እጃቸውን መያዝ ወይንም መግደል እንዲሆን ትዕዛዝ መተላለፉን ነው የደረሰ መረጃ ያመላክተው። በዚህም የፋኖ ትግልን ለማኮላሸትና ፋኖን ለመበተን እንዲሁም በቀላሉ እጅ እንዲሰጡ ለማድረግ ያስችለኛል በሚል የተቀየሰው አዲሱ ስትራቴጂን ተፈጻሚ ለማድረግ ከፍተኛ የሆነ የደህንነትና የስለላ ስራ ለመስራት መታቀዱንም ነው የመረጃ ምንጫችን ያረጋገጠው። ዘመነ ካሴ በጠላትነት ተፈረጀ።
የዘመነ ካሴ ታጣቂዎች ከመከላከያ ሰራዊት ጋር በመሆን የተቀናጀ ጥቃት ከፍቶብናል ሲልም የፋኖ አመራሩ አስታውቋል። በዘመነ ካሴ የሚመራው የአማራ ፋኖ በጎጃም የአማራ ህዝብ ትግል እንቅፋቶች ናቸው ያላቸውን ሰዎች ማጽዳት መጀመሩን መዘገባችን ይታወሳል። ከዚህ ቀደም ጋዜጠኛ ውቅደረስ ጤናውንና ሌሎች የእስክንድር ነጋ ደጋፊዎችን ጎጃም ውስጥ ተቀምጠው ፋኖን በገንዘብ አሳልፈው ለመሸጥ እየሰሩ ያሉ ቅጥረኞች ናቸው ብሎ በመፈረጅ በቁጥጥር ስር ማዋሉ፣ በአንዳንዶች ላይ ደግሞ እርምጃ መውሰድ መጀመሩም አይዘነጋም። በዚህም ምክንያት ጋዜጠኛ ውቅደረስ ጤናውን ማሰሩና ኮሎኔል ጌታሁን መኮንን ላይ ጥቃት መክፈቱ፣ በዚህም ሻለቃ ሰለሞን ዘባህር ዳር በመባል የሚታወቀው ከጀርመን የመጣው የፋኖ አመራር መገደሉም ይታወቃል። ከቀናት በፊትም በእስክንድር ነጋ በተቋቋመው የአማራ ፋኖ ህዝባዊ ድርጅት ውስጥ መስራች አባል የሆነው ኢንጂነር አሻግሬ ባዬ ላይ ተደጋጋሚ የግድያ ሙከራ ሲደረግበት እንደነበረና የፋኖ አመራሩ ከጎጃም በመውጣት ወደ ወሎ እንዲሸሽ እንደተደረገ የደረሰንን መረጃ ዋቢ በማድረግ መዘገባችን ይታወቃል። በትላንትናው ዕለት የደረሰ መረጃ ደግሞ የአማራ ፋኖ በጎጃም ሰብሳቢ የሆነው ዘመነ ካሴም የቀድሞ የትግል ጓዱ የሆነውን ማስረሻ ሰጤን ለማስመታት ታጣቂዎቹን ወደ አባይ ሸለቆ ማዝመቱና ፋኖዎች እርስ በርስ እንዳይገዳደሉ ዘመቻው እንዲቋረጥ ጥሪ መቅረቡ ይታወሳል። አሁን ላይ ደግሞ ወደ ወሎ የሸሸው የአማራ ፋኖ ህዝባዊ ድርጅት የጎጃም እዝ የፖለቲካ መምሪያ ኃላፊ አሻግሬ ባዩም ዘመነ ካሴ በጎጃም እየፈጸመ ስላለው ወንጀል በዝርዝር ተናግሯል። ከዚህ በኋላ ይህን የዘመነ ካሴን ቡድን የጠላት ጦር በማለት እንጂ የወገን ጦር ብለን አንጠራውም ያለው ፋኖ አሻግሬም ዘመነ ካሴ ከመከላከያ ሰራዊት ጋር በመቀናጀት ውጊያ ከፍቶብናል በማለትም ተናግሯል። የፖለቲካ መምሪያ ኃላፊው መከላከያ ሰራዊት ይህንኑ ቡድን ወደ አባይ ሸለቆ እንዲዘምት መንገድ እየከፈተላቸውና ከሌላ በኩል በመሆን ሰራዊታችን ሙሉ በሙሉ ተከቦ እንዲመታ ለማድረግ የተቀናጀ ጥቃት ነው እየከፈቱብን በማለትም ተናግሯል። በጎጃም ያለው ሁኔታ ከጊዜ ወደ ጊዜ እየተባባሰ መጥቷል ያለው ኢንጂነር አሻግሬም በዘመነ ካሴ የሚመራው የአማራ ፋኖ በጎጃም በጎጠኝነትና ተገንጣይ በሆነ አስተሳሰብ ውስጥ ገብተዋል ሲልም ገልጿል። ፋኖ አሻግሬ በመሆኑም ወደ አባይ ሸለቆ የዘመተው የዘመነ ጦር ላይ ከዚህ በኋላ የማያዳግም እርምጃዎችን መውሰድ እንጀምራለን ብሏል። ዘመነ ካሴና አመራሩ እኛን በኃይል ማንበርከክና የራሱን ሐሳብ በጉልበት ሊጭድብን አይችልም ያለ ሲሆን፣ ከዚህ በኋላ ለምንወስዳቸው እርምጃዎች ተጠያቂ የሚሆነው የዘመነ ካሴ ቡድን ነው በማለትም አስጠንቅቋል። እሺ፣ ኃላፊነት የአማራ ፋኖ ድርጅት የጎጃም አደረጃጀት ዘርፍ ተጠሪና የፖለቲካ ዘርፍ ተጠሪ ነው። በመጀመሪያ ይሄ የወገን ጦር ተብሎ የሚጠራው የወገን ጦር ሳይሆን ትክክለኛ የራሳቸው የሆነ ስም አላቸው። የአማራ ፋኖ በጎጃም በሚል የሚጠሩ የፋኖ አደረጃጀቶች ናቸው። ወደኛ ቀጠና ከዚህ በፊት አንድ ጊዜ ብቻ ሳይሆን ብዙ ጊዜ በተለያዩ ቦታዎች ላይ ትንኮሳዎችን አድርገዋል። ትንኮሳዎችን ማድረግ ብቻ ሳይሆን አሰቃቂ የሆነ የህዝብ ምዝበራዎችም ተደርገዋል እና በተመሳሳይ በበዓል ዋዜማ ከምዕራብ አካባቢ ተነስተው ወደ 300 ኪሎ ሜትር በእግራቸው አቋርጠው የመከላከያ ቦታዎች እያለፉ መከላከያም እያሳለፋቸው ማለት ነው ወደ እኛ ቀጠና መጥተው ትንኮሳ ለማድረግ ሞክረዋል። ያው በትንኮሳው ላይ እንግዲህ የጠላት መከላከያ ሰራዊት የጠላት ኃይል ተጨምሮበት ከፍተኛ የሆነ ውጥረት ነበረ። የመከላከያ ሰራዊት ጋራ በተመሳሳይ ሰዓት በተመሳሳይ ጊዜ ነበር ማጥቃት ወደ ሰራዊታችንን መምታት የታቀደው። ተኩሶች ከተኮሱ በኋላ የመከላከያ ሰራዊት እንቅስቃሴ በከፍተኛ ሁኔታ ወደኛ እየገፋ ሲመጣ አንዱ ቢያንስ በጀርባችን በወጋን የመጣውን የመከላከያ ሰራዊት መመከት ስለነበረብን በመካነ ሰላም በኩል የመጣውን የመከላከያ ሰራዊት ለመመከት አቅጣጫችንን ወደዛ አዙረን ነበረ። በቀሩ ኃይሎች ላይም እርምጃ መውሰድ ስንጀምር ከፍተኛ የሆነ ጫጫታዎች ነበሩ። ሚካኤል ሚዲያ አድቫንቴጅ አለው። እሱን ተጠቅሞ እውነተኛ ታጋይ ነው መሬት ላይ የሚታገለውን ትግል ለማበላሸት ለመቀልበስ የሄደበት ርቀት እጅግ በጣም የሚያሳዝን ነው። ጠላት አኳያ ስናየው ለጠላት ትልቅ ጥቅም ሊኖረው ይችላል። ነገር ግን እርምጃዎችንም መውሰድ እንጀምራለን። የመከላከል መብትም ስላለን እርምጃዎችንም እኛ መውሰድ እንጀምራለን። ማንም ሰው አንድን
አንድን ተቋም በኃይል መበተን አይችልም፣ በኃይል ማንበርከክም አይችልም፣ በኃይል ደግሞ የኔን ሀሳብ ብቻ ተሸከሙ ማለት አይችልም። ስለዚህ እኛ ማንኛውንም እርምጃ ልንወስድ እንችላለን። የአማራ ህዝብ ደግሞ ለዚያ ለምንወስዳቸው እርምጃዎች እኛም ሳይሆን ቀድሞ ያጠፉትን ቀድሞ ወንጀል የሰሩትን ሰዎች መጠየቅ መቻል አለበት። ህዝቡ ስለሚያውቅ መሬት ላይ ያለው ህዝብ ያውቀዋል። የእስክንድር ነጋ ቀጣይ እርምጃ ታወቀ። ከዚህ ጋር በተገናኘ ደግሞ የአማራ ፋኖ ሸዋ እዝ ከእስክንድር ነጋ ጋር የተጋጨ ነው በስልጣን አይደለም ብለዋል። እስክንድር ነጋ ከሁለት ወራት በፊት ሐምሌ 9 2016 ዓመተ ምህረት የመሰረተውን የአማራ ፋኖ ህዝባዊ ድርጅትን አደረጃጀት ዳግም ለመከለስ እያሰበ እንደሆነ ተሰምቷል። የእስክንድር ነጋን የአደረጃጀት ለውጥን በተመለከተ ፍንጭ የሰጠው የአማራ ፋኖ ህዝባዊ ድርጅት የፖለቲካ ዘርፍ ኃላፊ የሆነው መምህር ምንተስኖት ወንዳፈረው የአማራ ፋኖ ህዝባዊ ድርጅት የአደረጃጀትና የመጠሪያ ለውጥ እንደሚያደርግ እንዲሁም ብሔር ብሔረሰቦችን አካቶ የኢትዮጵያ ፋኖ ህዝባዊ ድርጅት ወደሚል አዲስ ስያሜ ለመቀየር እየተሰራ እንደሚገኝ አስታውቋል። የአደረጃጀትና የስያሜ ለውጡን ምክንያት በተመለከተም ኦሮሚያ ክልልን ጨምሮ ከተለያዩ የኢትዮጵያ ክልሎች የአጋርነት መልእክቶችና የአብረን እንስራ ጥያቄ እየቀረበልን ይገኛል ያለው መምህር ምንተስኖት ከሌላ አካባቢ በመምጣትም ብዙ ወጣቶች ትግሉን እየተቀላቀሉ እንደሆነ ገልጿል። የፖለቲካ ዘርፍ ኃላፊው ከጊዜ ወደ ጊዜ ይህ እንቅስቃሴ እየጨመረ በመምጣቱና በአማራ ክልል ውስጥ እየተደረገ የሚገኘው ትግል አድማሱን እያሰፋ በመምጣቱ ትግሉን የሚመጥን አመራርና መጠሪያ ለመስጠት እየተሰራ እንደሆነ ጠቁሟል። የአማራ ፋኖ የሚለው ስያሜ ከትንሽ ቀን በኋላ እኔ የሚከስል ይመስለኛል። በቅርብ ጊዜ ቪዲዮ ላይ እናወጣዋለን። ትልቅ መሪ መጥቷል። ከእኛ ጋር ያለውን ተሞክሮና ከዚህ ሆነን እዚህ ያለው ማጠናከር የምንችል ዛሬ መሬት ላይ ወርዶ ከእኛ ጋር አንድ ሻለቃና የጤና መኮንን የነበረ የክፍለ ጦር ሁሉ አዛዥ የነበረ የጉራጌ ማህበረሰብ ተወላጅ ከደቡብ ተወክሎ ነው እኛ ጋር የመጣው። እዛ ባለውና ኦሮሚያ ባለው ትግል ላይ የጋራ ማድረግ እንድንችል ከእነሱ ጋር ዛሬ የጋራ ስራ እየሰራን ነው። ከእኛም ጋር መጥተው እየተቀላቀሉ እነሱን ይዘን ደግሞ በቀጣይ የአማራ ፋኖ ብለን መሄድ ስለሚከብደን በአጭር ቀን ውስጥ የእንትናችን ወደፊት እየሄደ ስለሆነ ምናልባት በዚህ እስክንድር ነጋ ያቋቋመው ይህ የአማራ ፋኖ ህዝባዊ ድርጅት መነሻችን አማራ መዳረሻችን ደግሞ ኢትዮጵያ የሚል በመሆኑ አሁን ላይ በአማራ ክልል ውስጥ ያለው ጦርነት ወደ ሌሎች የሀገሪቱ አካባቢዎች እንዲዛመት እየተሰራ እንደሆነ ተመላክቷል። ነገር ግን እስክንድር ነጋ እየተንቀሳቀሰ በሚገኝበት በሸዋ አካባቢ የሚንቀሳቀሰው የአማራ ፋኖ ሸዋ እዝ በመባል የሚታወቀው የፋኖ ኃይል ከእስክንድር ነጋ ድርጅትና ፖለቲካዊ መዳረሻ ጋር እንደማይስማሙ አስታውቀዋል። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ የሆነው ዶክተር አብደላ እንድሪስ ይህንን ጉዳይ በተመለከተ በመካከላችን ያለው ልዩነት በስልጣን ምክንያት የተፈጠረ ሳይሆን በአካሄድና በፖለቲካ አመለካከት ነው በማለት ገልጿል። እኛ ትግላችን የሚያቀነቅነው የአማራ ብሔርተኛነትን ነው ሲል የገለጸው የህዝብ ግንኙነት ኃላፊው አማራ የተገደለው የተጨፈጨፈውና የተፈናቀለው በአማራነቱ ምክንያት እንደሆነ በመግለጽ ራሱንና ማንነቱን ይዞ በመቆም መታገል አለበት በማለትም ገልጿል። የሸዋ ላይ አንድ ሆኖ ሲተውዙ ሰውን አንድ ሆኖ አንዳልሆነ ያሉት የስልጣን ምናምን የስልጣን አይደለም ጥያቄው። ይሄ ግልጽ መሆን መቻላለን። ጥያቄው አንደኛው የመስመር ጉዳይ ነው፣ በግልጽ አማርኛ ለመነጋገር። ሁለተኛው የስልት ወይም የስትራቴጂ የምንኖረው። ሶስተኛውና የመጨረሻው የመዳረሻ ጉዳይ ነው። ስለዚህ አሁን አንድ ሆኖ እንታገል ሲባል በምን ጉዳይ ነው አንድ የምንሆነው? የመጀመሪያው ቅድም እንዳልኩ በዓላማ አንድ መሆን አለብህ፣ በመታገያ መስመር አንድ አለብህ። እኛ የምንለው ያልተቀባ ያልተኳለ የአማራ ብሔርተኝነት የመታገያ መስመራችን ነው ነው የመጀመሪያው። ከምንም መሽቆር መሞተን አማራ ነን የሚል ጥያቄ ያስፈልጋል ነው። በአማራነት ወይም የአማራ ብሔርተኝነት ነው የምናቀነቅነው። ይህን የአማራ ብሔርተኝነት ለምን ይቀነቀናል የተባለ ከሆነ አንደኛ ሀገሪቱ የምትከተለው የብሔር ፌዴራሊዝም ነው ወይም ደግሞ ብሔርተኝነት ነው። ሁለተኛው አማራ በብሔሩ እየተጨፈጨፈ ከተገደለ ወዲያ ሲገደል አማራ ተብሎ ይገደልና ከሞተ በኋላ ዜጎች ይባላል። ስለዚህ ይሄንንም ደግሞ አኮሜዴት ለማድረግ ሌሎች ብሔር ብሔረሰቦች በማንነታቸው ከተደራጁ አማራው መደራጀት አለበት። ሲሞት በአማራነቱ ነው የሚፈናቀለው፣ በአማራነቱ ነው የሚሳደደው፣ በአማራነቱ ነው የሚጠፋው፣ በአማራነቱ ነው። ስለዚህ የአማራ ብሔርተኝነት በራሱ ብሔር መቆም መቻል አለበት ብለን ይሄንን የአማራ ብሔርተኝነት መስመር አድርገን ነው እኛ ለምሳሌ የአማራ ፋኖ ሸዋ የምንታገለው።
ጀነራል ተፈራ ማሞ የአማራ ፋኖችን ወደ አንድ ለማምጣት አዲስ እንቅስቃሴ ጀመሩ። ዘመነ ካሴና እስክንድር ነጋ የተጀመረውን የጀነራሉን እንቅስቃሴ እንዲቀበሉ ለማስገደድም ሚስጥራዊ ቡድን መዋቀሩም ተነግሯል። በአማራ ክልል የሚንቀሳቀሰው የፋኖ ኃይል ከወራት በፊት የተቀላቀሉት የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ በክልሉ የሚደረገውን በትጥቅ የተደገፈ እንቅስቃሴ ከተቀላቀሉ ጊዜ ጀምሮ በርካታ ፈተናዎች እንደገጠሟቸውና ትግሉ እንዳሰቡት እንዳልሄደላቸው መዘገባችን ይታወቃል። ከዚህ መካከል ዋነኛው ታጣቂ ቡድኑን እያመሰ የሚገኘው የፋኖ መከፋፈል ሲሆን ጀነራሉ ለፋኖ መሪነት ከሚፎካከሩት ከዘመነ ካሴና ከእስክንድር ነጋ ጋር መስማማት አለመቻላቸውን በተደጋጋሚ መነገሩ ይታወቃል። ከወራት በፊት በሰጡት ቃለ ምልልስ ላይም ጀነራሉ ፋኖን እንደ አዲስ አፍርሰን ካልሰራን በቀር አሁን ባለበት ሁኔታ መቀጠል አንችልም ማለታቸውም ይታወሳል። አሁን ላይ ታዲያ ይህ በፋኖ መካከለ የተፈጠረው መከፋፈል እያደገ ሄዶ ወደ እርስ በርስ ጦርነት መቀየሩ ያሳሰባቸው ጀነራሉ ልዩነቱን ለመፍታት አዲስ እንቅስቃሴ መጀመራቸው ተሰምቷል። በዚህም ከወራት በፊት የአማራ ፋኖ አንድነት ምስረታ በሚል ስብሰባ አድርገው የነበሩትንና በምርጫው ውጤት በተነሳው ዝግብ ምክንያት ወደ ለየለት ግጭት የገቡትን እስክንድር ነጋንና ዘመነ ካሴን ለማስታረቅ ማቀዳቸው ታውቋል። በዚህም አዲሱን አመት ተከትሎ ጀነራል ተፈራ ማሞ ወደ ተለያዩ አካባቢዎች በመንቀሳቀስ የተለያዩ የፋኖ አመራሮችን በማነጋገር ወደ ሰላም ለማምጣት የማሸማገል ስራ እንደሚጀምሩ እየወጡ ያሉ መረጃዎች አመላክተዋል። በዚህም ጀነራሉ ሁለቱም ቡድኖች ወደ አንድ እንዲመጡ ለማድረግ በሚል አዲስ አደረጃጀት እንዲመሰረት ለማድረግ ከፍተኛ ዝግጅት መደረጉን ያመላከተው መረጃው ከጀነራል ተፈራ ማሞ ጀርባ በከፍተኛ ሁኔታ የተጠናከረና ከሁሉም የፋኖ አደረጃጀቶች የተውጣጣም ሚስጥራዊ የፋኖ ኃይል እንዳለም አመላክቷል። ጀነራሉ የጀመሩት የማሸማገል ስራ አዲሱን አመት ተከትሎ አብዛኛዎቹን የፋኖ አመራሮችን በአካል ለማግኘት ወደ ተለያዩ አካባቢዎች እንደሚጓዙ ያመላከተው መረጃው ሽምግልናውን የተቃወሙትን ለማስገደድ እንዲቻል ሚስጥራዊ ቡድኑ እርምጃዎች ለመውሰድ እንደተዘጋጀም አመላክቷል። የዚህ ሚስጥራዊ ቡድን ማንነት መረጃው ላይ ያልተገለጸ ሲሆን ከዚህ በፊት ግን ከሁሉም የፋኖ አደረጃጀቶች የተውጣጣም ሚስጥራዊ ቡድን እንደተቋቋመ ከምንጮቻችን የደረሰንን መረጃ ዋቢ በማድረግ መዘገባችን ይታወሳል። በዚህ አደረጃጀት ውስጥም ከጎጃም የምዕራብ ጎጃም አሳምነው ብርጌድ አሰልጣኝ የሆነው ፋኖ አብራራው ኃይሌ፣ የወሎ ኮማንዶ ፍቅሩ እንዲሁም የአማራ ፋኖ ህዝባዊ ድርጅት የፖለቲካ ዘርፍ ኃላፊ የሆነው አርበኛ ፕሮፌሰር ጌታ አስራደ በአመራርነት ደረጃ እንደሚገኙበት ነበር የዘገብነው። እስክንድር ነጋ የሲአይኤ ኤጀንት እንደሆነ ተነገረ። የአሜሪካ የስለላ ተቋም ሲአይኤ እስክንድር ነጋን የአማራ ፋኖ መሪ አድርጎ ለማምጣት እየሰራ እንደሆነም ተሰምቷል። ከቀናት በፊት የአሜሪካ መንግስት በአማራ ክልል የሚደረገውን ጦርነት ለማስቆም የሚመለከታቸውን የተለያዩ አካላትን በቀጥታ እያነጋገረ እንደሚገኝና የዘመነ ካሴ ምክትል የሆነውን አስረስ ማረ ዳምጤን አዲስ አበባ ጠርቶ እንዳነጋገረ መዘገባችን ይታወሳል። በወቅቱ ይህ መረጃ መውጣቱን ተከትሎ በዘመነ ካሴ የሚመራው የአማራ ፋኖ በጎጃም ከአሜሪካ መንግስት ጋር መልካም ግንኙነት እንዳለውና ትብብር ይደረግላቸዋል በሚል ሲነገር እንደነበረም ይታወቃል። አሁን ላይ የደረሰ መረጃ ግን ከዚህ በተለየ መልኩ የአሜሪካ መንግስት የአማራ ፋኖ ህዝባዊ ድርጅት መሪ የሆነውን እስክንድር ነጋን የፋኖ መሪ ለማድረግ እየሰራች እንደሆነ የሚያመላክቱ መረጃዎች መውጣት መጀመራቸው ታውቋል። ገና በታዳጊነቱ ወደ አሜሪካን ሀገር የተጓዘውና የሁለተኛ ደረጃ እንዲሁም ያቋረጠውን የኮሌጅ ትምህርቱን በአሜሪካን ሀገር የተከታተለው እስክንድር ነጋ የአሜሪካ የስለላ ተቋም ሲአይኤ ኤጀንት እንደሆነ ተሰምቷል። የደርግ መንግስት የብሔራዊ ውትድርናን ሽሽት በልጅነቱ ወደ አሜሪካ የተጓዘውና አብዛኛውን እድሜውን በአሜሪካን ሀገር ያሳለፈውን የእስክንድር ነጋን የሲአይኤ ኤጀንትነት የተጋለጠው ከእስክንድር ነጋ ጋር ለአመታት በሰሩ ጋዜጠኞችና ጓደኞቹ እንደሆነ የደረሰ መረጃ አመላክቷል። እስክንድር ነጋ በተደጋጋሚ ከአሜሪካ ተወካዮች ጋር ግንኙነት እንደሚያደርግ የሚታወቅ ሲሆን አሁን ላይ አሜሪካ ለመንግስቷ ቅርበት ያለውን ሰው ወደ ፋኖ መሪነት እንዲመጣ ለማድረግ ሙከራዎችን እያደረገ
እያደረገች እንደሆነ ለማወቅ ተችሏል። በዚህም የፋኖ ኃይሎች በአዲሱ የእስክንድር ነጋ ድርጅት ውስጥ እንዲቀላቀሉና ከኢትዮጵያ ፌደራል መንግስት ጋር እንዲደራደሩ ለማድረግ እንቅስቃሴ ማድረግ እንደጀመረ የተነገረለት የአሜሪካ መንግስት ከተለያዩ የፋኖ አደረጃጀቶች ተቃውሞ እንደገጠመውም ለማወቅ ተችሏል። በዚህም ከሳምንታት በፊት አዲስ አበባ ጠርቶ ያነጋገረው አስረስ ማረዳምጤ ድርድርን በተመለከተ ከወራት በፊት እንደተናገረው የመከላከያ ከክልሉ መውጣትን ለመደራደሪያ ዋና ቅድመ ሁኔታ አድርጎ ማቅረቡና ከዚህ ውጪ ግን ንግግር የሚባል ነገር እንደማይኖር መናገሩ ይታወቃል። አበበ በለው ከባድ ሚስጥር አወጣም። በአማራ ክልል እየተደረገ የሚገኘውን የፋኖ ትግል በሚዲያው ዘርፍ ሲደግፉና ሲያበረታቱ እንዲሁም የተለያዩ አስተያየቶችን በመስጠት የሚታወቁት የሚዲያ ሰዎችና አክቲቪስቶች እርስ በርስ መጋጨት ከጀመሩ ወራት መቆጠሩ ይታወቃል። በአማራ ፋኖ አመራሮች መካከል የተፈጠረውን መከፋፈል ተከትሎ በተለይ በውጭ ሀገር የሚገኙ የሚዲያ አካላት መከፋፈሉን ሲያሰፉት እንደነበረም ይታወቃል። አሁን ላይ ታዲያ በፋኖና በሚዲያዎች መካከል የተፈጠረው ይህ መከፋፈል ተስፋ ያስቆረጣቸው የሚዲያ አካላትና አክቲቪስቶች ከትግሉ እየወጡ እንደሆነ ተሰምቷል። ከዚህ በፊትም አንጋፋ አርቲስት አበበ በለው የአማራ ፋኖን ለማበጣበጥና ትግሉን ለማኮላሸት በርካታ የማንጠረጠራቸው ሰዎች ከጀርባ ተከፋይ ቅጥረኛ ሆነዋል ሲል መናገሩ ይታወሳል። አሁን ላይ ደግሞ አበበ በለው የፋኖ ኃይሎች አማራ ላይ እልቂት እያመጡበት ነው በማለት ተናግሯል። አላዋቂ የሆኑ የፋኖ ኃይሎች አንድ ላይ ሆነው ጠብመንጃ በመያዝ የሚያደርጉት እንቅስቃሴ አማራን ከፍተኛ ዋጋ እያስከፈለው ይገኛል ሲልም ተናግሯል። በውሸት የፈጠሩት ይህ ኃይል አቅም የሌለው መሆኑ ተጋለጠ ሲል የተናገረው አበበ ጉራቸው የትም እንደማያደርስና እርስ በርስ አንድ የሚያደርጋቸው ምንም አይነት እውነት እንደሌለ የሚያደርጉት እንቅስቃሴ ያመላከተ ነው ሲል ተናግሯል። የሆነ የእልቂት ማዕት ማለት እኮ እንዲህ ነው። የዚህ አይነት አላዋቂነት የተጠናወታቸው ሰዎች አንድ ላይ ሆነው ጠመንጃ ይዘው መገኘት ከሌሎች አደጋዎች ጋር እኩል መታየት አለበት። ይህ አደገኛ ነገር ነው። ይህ በጣም ከባድ ነው። ይሄ ኋላ ቀርነት በጣም የሚያሳፍር ነው። ግን ኮስት እያደረገ ያለው አማራ ነው፣ ዋጋ እያስከፈለ ያለው አማራ ነው እና ጉራቸው የትም እንደማያደርስ በውሸት የፈጠሩት አቅምም ዜሮ መሆኑ ታየ። እርስ በርስም አንድ የሚያደርጋቸው ምንም አይነት እውነት እንደሌለ ታየ። የያዙት እውነት ለሰው የሚመጥን አይደለም። እስከ ዛሬ መኖራችን ያሳፍራል። እንኳን ከአሁን በኋላ አንድ እርምጃ ልንንቀሳቀስ ከወራት በፊት ከዘመነ ካሴ ጋር በትጥቅ ትግል ውስጥ የቆየውና በቅርቡ ደግሞ በደቡብ ሱዳን አድርጎ ወደ ኡጋንዳ ካምፓላ የሸሸው የሶሻል ሚዲያ አንቀሳቃሽ ጋዜጠኛ አዲሱ ደርቤ የፋኖ ትግል ተስፋ አስቆራጭ ደረጃ ላይ መድረሱን መናገሩ ይታወሳል። ጋዜጠኛው የፋኖ እንቅስቃሴ ከጊዜ ወደ ጊዜ ወደ ተስፋ አስቆራጭ ደረጃ እየደረሰ ነው ሲል የተናገረ ሲሆን ለፋኖ ትግል ውድቀት ግለሰባዊ ሳይሆን በጋራ ተጠያቂ መሆን አለብን በማለት ሁላችንም ቆም ብለን ማሰብ ይገባናል የሚል መልእክት ማስተላለፉንም መዘገባችን ይታወሳል። ጫራቂው በዛ፣ አስቸጋሪው በዛ፣ ትግላችን ላይ ውሃ ሊሰልስበት የሚጋጋጠው በዛ። ምን እየተደረገ ነው? ዋጋ በየቀኑ እየተከፈለ ነው ያለ። የፋኖ አመራር ምን እየሰራ ነው? ተዋጊው ፋኖ ምን እያደረክ ነው? ዲያስፖራው ምን እያደረክ ነው? የሚዲያ ባለሙያውና ጋዜጠኛው ምን እያደረክ ነው? ምን እየሆንን ነው ያለው? ለምንድን ነው የምንታገል? ለምንድን ነው የምንለፋው? ለምንድን ነው ጓዶቻችን የሚሰውት? ለምንድን ነው ህዝባችን በላይ በሰማይ በምድር አረብ መከራውን የሚበላው? ገብቶናል? ይሄን ያህል ወንድም በወንድሙ ላይ ንትርክና ቀውስ ለግድያ መፈላለግ ይሄን ያህል መከራ ውስጥ አዙሪት ውስጥ አስገብታችሁ ህዝባችንን በጠላት እንዲወረርና እንዲገደል የምታደርጉ የሚዲያ ባለሙያዎች፣ አክቲቪስቶች፣ የፋኖ አመራሮች አፍተሮ ምንድናችሁ? ምን ጉድናችሁ? ምድር እየተሰራ ያለው በዚህ ሲሏችሁ በዚህ ሲሏችሁ በዚህ ሲሏችሁ በሃይማኖት መደበቅ፣ በሃይማኖት ሲሏችሁ በጎጥ መደበቅ፣ ድብልቅልቅልቅልቅ የዝንጀሮ ጥምቀት የምታደርጉት ለምንድን ነው? ደርዝ የማይኖራችሁ ለምንድን ነው? ፈር የማይኖራችሁ ለምንድን ነው? ዲሲፕሊን የማይኖራችሁ ለምንድን ነው? ዋጋ እየከፈለ ያለን ጀግና፣ ዋጋ እየከፈሉ ያሉ ፋኖችን በዚህ ደረጃ ጠላት መሆን የፈለጋችሁት?
ለምንድነው መከፋፈል ይፈልጋችሁት? ለምንድነው አማራ ማጥቶ? ለምንድነው አማራው አማራ ማጥቶ ነው ለምን? ምን ደምትፈልገው? አማራው አማራ ማጥቶ እኔ ስለ ባዴን አላወራም። በቃ እኔ ስለ ወያኔ አላወራም። እኔ ስለ ኦነግ አላወራም። እሺ? እታገላለሁ ምትለው ፋኖ ነኝ ምትለው አነቃለሁ ምትለው አክቲቪስት ነኝ ምትለው ጋዜጠኛ ነኝ ምትለው ቀዳሚ ጠላት ይወልከም ያማራል ልንገር በዚህ ወጣን በዚህ ገባን በየ ካልተረፍ በመግለጫ ጋጋታና በሚዲያ ወሬ ካላም ቦጫረኩ ምትል ፋኖ ሁን ዲያስፖራም ሁን አክቲቪስትም ሁን ጋዜጠኛም ሁን አንተ ነህ ከዚህ በኋላ ያማራል ይስጣ ዝባችን ወደ ተራ ዘመን መከራ ውስጥ እየከተትከው ያለህ አንተ ይሽሩ አልልኩ ረተውያል ረተውያል ሰው በዚህ ሰዓት ጎንደሬ ነኝ ይላል ሰው በዚህ ሰዓት ጎጃሜ ነኝ ይላል ሰው በዚህ ሰዓት ወሎዬ ነኝ ሸዋ ነኝ ይላል አረ ነውር ነው ሰው በዚህ ሰዓት የከሌፋኑ ነኝ የከሌፋኑ ይላል አላውቅልህም እኔ የዘመነ ፋኖ የምሬ ፋኖ የምናምን ፋኖ የስክንድር ፋኖ የባየ ፋኖ የመፋን የሚባል እኮ የጎጃም ፋኖ የጎንደር ፋኖ ለስያሜ ሰየም ነው እንጂ የሚባል እኮ የለም ለአማራ ህዝብ እኮ ነው ትግል እየተደረገ ያለው አፍተሮል ሚዲያ ላይ ብትንጫጫውም አይደለም አማራ ልንገር ለምንድነው ማታዝንለት ለዛ ህዝብ ጫማ ለሌለው ህዝብ ለምንድነው መደብ ላይ ለሚተኛው ለምንድነው ከከብት ጋር በረት ላይ አዛባ ለሚዝቀው ወንድምህ ማታዝንለት ለምንድነው ለምንድነው የመርፌ የሰለቻት ተጠቅጥቃ የተለጠፈች የተጣፈች ሱሪ የሚለብሰው ገበሬው አማራ ትዝም አይልህ ለምንድነው በችግር እንዲኖር የተፈረደበት እየተሰቃየ የሚኖር አማራ ለምንድነው ትዝም አይልህ ለምንድነው ከተለያየ የኢትዮጵያ ክፍል ተፈናቅሎ በአንድ ዳስ ውስጥ ህክምና አጥቶ ታፍኖ ታጭቆ እየሞተ ያለው አማራ ትዝም አይልህ ለምንድነው ጎን ለጎን አሳራችን መታበላ ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ለዛሬ ያዝነላችሁ ዜናዎች እነዚህ ነበሩ አብራችሁን ስለቆያችሁ እናመሰግናለን